ምን ብዬ ነበር? ዛሬ ከሰዓት ከኃይል ጋር እንገናኛለን። ክብር ለጌታ ይሁን። ሃሌሉያ። ማለዳ እግዚአብሔር ይረዳው። ዛሬ አሁን ወደ ሳውዝ አፍሪካ መንገድ ላይ ነው ያለው። እኔ ልጅ በጣም በሚገርም ሁኔታ አገልግሎን ነበር። ምን ብሎ አገለገለን? ምን ነበር ያለው? ስልጣን። ስልጣን ብቻውን ምንም ሊያደርግ አይችልም። ስልጣን ጠዋት ተቀብላችኋል፣ አሁን ከሰዓት ደግሞ ኃይል ትቀበላላችሁ። አሜን አሜን። ከዛ ግን ቀድሜ አንድ ምስክርነት ቅድም ሰምቼ ነበር እና ማታ ላይ ትንሽ ሳመልክ መንፈስ ከፈት ካለ በኋላ ትናገረናለህ ብዬ ነበር እና ሃሌሉያ፣ ክብር ለጌታ ይሁን። በጣም የሚገርም ምስክርነት ሰምቼ ነበር እና እስቲ እሱ ወንድም ወደዚህ ይምጣና ጌታ ይክበር። እኔ ዝም ብዬ ነበር የጸለይኩለት፣ እግዚአብሔር ያየው ነበርና እስቲ ወንድም ሃሌሉያ፣ እንወዳለን። በጨብጨባ ተቀበሉት እስቲ። ሃሌሉያ፣ እግዚአብሔር ይባረክ። የሆነ ነገር አውርተኝ ነበር እና እስቲ ጌታ ይክበር። እስቲ አውራቸው እንስማ። የስ የስ ና እዚቹ ጋር እግዚአብሔር ይመስገን። አሜን። ጥሩ አምልኮ ስላይ አላስለዝም ማጠራ ነገር ለምስክርነት ነው የመጣሁት። የዛሬ 15 ዓመት ማለት ነው when I was in South Africa በነበርኩበት ጊዜ በጣም ታምሜ ነበር። ልክ ለሞት የሚያበቃ ህመም ላይ ሆኜ የነበሩ አገልጋዮች ሁሉ በጣም ተቸግረው ማለት ነው። እንደውም ምን በደረሰኝ ብዬ ነበረ፣ በቃ ጌታ እንዲወስደው እንጸልይለት፣ በቃ ተሰቃየና ጌታ እንዲወስደው እንጸልይለት እየተማለ ይጸልይልኝ ነበር። ወይ አልሞት ወይ አልድን ማለት ነው። ያው ስደት ላይ ሆነ ደግሞ ሰው እንዳስቸግራለን። በስንት ፍለጋ ነው አፖስትልን ያገኘኋቸው፣ አጋጣሚ ነው። ሃሌሉያ። የዛሬ 15 ዓመት ቢጨበጭብ ምን አለበት? ክብር ባለቤቱ ላይ ነው አይደል? አንኮነንም እንጻል ጋር እንጂ ብናጫባጭው ያ የተደረገለት ነው። እኔ ስለተደረገልኝ ነው። በሚያስፈራ ጉባኤ ላይ ይሄ ያስፈራል፣ ግን በምስክርነታቸው ቃል ድንመስፈራል። ዛሬ ድል እንሰዋለን። አሜን። እዚህም ላላችሁ ወጣቶች አይመስልም አይደል? ፕሮፌሲ ሲመጣ ትንቢት ሲመጣ ያለህበት ሁኔታ አይነግርህም፣ ያለ የምታልፍበትም አይነግርህም ያለ። ስለዚህ ምን ትሆናለህ? ሪግሬቱን አለ ወይም ተስፋ ትቆርጣለህ ወይም ደግሞ አይ ብሎ ነው ትላለህ። ብዙ እንደዛ ትላለህ፣ እንደዛ ትላለህ። እና እኔ ዛሬ 15 ዓመት ማለት ነው በሞት እና በህይወት መካከል እያለሁ አንዲት እናት እዚህ አካባቢ ያልነበሩ ማፖስ ወደ መገናኛ ያ ወደ ጫካ ውስጥ ነው መሰለኝ እዛ አካባቢ እያሉ በጣም ሲጨነቁ እናት ሄደች እና ጸሎት ነበረ። ትንቢት መጣ። በጣም ትጨነቂያለሽ፣ ስለ አንድ ሰው ትጸልያለሽ፣ ትጨነቂያለሽ እያሉ አፖስትል እግዚአብሔር አንደበታቸውን ይጠቀማል። ይዋል ብለስ በጣም ተባርካችኋል። እኔ ባለሁበት ካናዳ እንደ አይነት ስለሌለ የተረቤ ነው የመጣሁት። እናንተ ምናልባት ጠቅማችሁ አሜን ይባላል። አሜን። እግዚአብሔርን እያከበርኩ ነው። አሜን። እሳቸውን አይደለም ይሄ ማለት ግን እሳቸውን ተጠቅሞ ለዛሬ ያበቃኝ አይመስልም። አውሮፓ መኖር፣ አሜሪካ መኖር፣ ካናዳ መኖር ነት ያልፈልኛል ብዬ ወጥቼ ሳውዝ አፍሪካ መንገድ ቀርቼ ነበር። ግን በእኔ የጀመረው ስላላለቀ እሳቸውን አስነስቶ ወይም የእሳቸውን አንደበት ተጠቅሞ በጣም የምትጨነቂ ሴት፣ አንዳንድ ጊዜ በኢንፎርሜሽን ይመስለናል አለ የሚያገለግሉት። ዳትስ ሮንግ ዩጋይስ ስለተለማመዳችኋቸው ሊመስላችሁ ይችላል። እኛ ግን አንገር ነገር ሆናል። እንዲህ አይነት ነገር ሰምተን አናውቅም። ካናዳ አሜሪካ የለም እንዲ ነገር ዘመራለት ይላል ታይ ነው
እዚህ ግን በጣም ቅድም መጥቼ አውሶ ብለስ አሜን ስላቻኝ ግን ጠየቋት ዘባቦች ነው who is he ማን ነው እሱ ይሄ አላውቃችሁ ውስጤ ተጨነቀና ከጎኔ የነበረችው አፖስትል በርናባስ የሆነ ነገር ወረደኝና ራይት ቦታ ላይ ተጣሁ። እውነቴን ነው የምነግራችሁ የመጣሁት ሌላ ቸርች ልሳተፍ ወደ መገናኛ እዚህ ያለ ሰዓት እንትን አለብኝና መንገድ በጣም ክራውድ ነው። አይ እዛ ደርስ እዚህ ወረድኩ እዚህ አካባቢ ቸርች አለና እዛም ሲሄድ ሙሉ ግባ ግባ ሲል አይ ብዬ ተመለሱ። እንግዲህ እግዚአብሔር ይስራዊ ሶስት ወር እዚህ ሀገር ከመጣሁ ፈልጌያለሁ የዛሬ ስንት ዓመት መጥቼ ፈልጌያቸው አላገኘኋቸው። ለምን ማለት ነው በምስክርነት ምን እንደማገኝ ስለማለት እኔ አውቃለሁ። ይቃጠላል አሁን ይቃጠላል እኔ በመናገር ይቃጠላል። አሁን እሳቸውን ኤግዛጅሬት እያደረግኳለን ያደረገልኝ ህይወት የከተለልኝ ዛሬ እንዲህ እንደማንተ ሁሉ እንድናገር ሐኪም አበቃ ሰው አበቃ ይውሰድ እንግዲህ ተመለሱ አንዌቲንግ ኢዝ ዲፈረንስ አያችሁ ጸጋ የሚያስነሳለ ተስፋ የሚያስቆርጣል። በደስ ላይ እንዳለው ታሪክ ታውቃላችሁ ትሞታለህ ብሎ አባቴ ደግሞ ዘወር ብዬ ሳለቅስ ስከትላለን እንዳለው ለኤልያስ ኤልያስ ወረተር ቆይ ነው የታወቀ ነብይ ሆነ እና እነሱ ሊያሰናብቱ አንተ ጌታው ሲሉ እሳቸው የተጠቀሙ የዛሬ 15 ዓመት እዛ የነበሩበት ቦታ ላይ የምትጨነቅበት እንደዚህ እንደዚህ አይነት ጉዳይ አለ አይቦትም በህይወት ይኖራል። አሜን ለኔ ነው የዛሬ 15 ዓመት የመጣሁት 15 ዓመት ተቀጥሎልኝ ማለት ነው። ገና ገና yes yes hallelujah ግን 15ኛ ዓመቱ ላይ the same way እኔ እኮ መስከረም ልሞት ነው ትንቢትን ያቋራው ዓለም ያመጣው እንደዛ ነው። ተጨለማው ዓለም ትንቢት ይመጣል ታውቃለህ የኔን ገደማስ ከመጣላቸው ለቤተሰቦቼ በቃ ይሄዳል በቃ ይሄን ስለታደም እንደ ስለሳት እንዴት ነው እኔ ግን ምን ገደርሳችሁ ከትክክለኛ አምላክ ጋር እየተገናኘሁ ወይ ነው ዲሳይድ ቱ ጂሰስ ራሲ ለጂሰስ ለኢየሱስ ሳልፈሰት ሳልፈሰት ሳልሰማ በቃ ተመችቶት ነበር በቃ ነበር ግን ያን ጊዜ ከዛኛው ዓለም ወደ ሚገለጠው ወደ ወደኛ ብራንድ ስለመጣው ኮረለ ተነሳው ይወሰይ መስራች ምን ነገራችሁ የዛሬ 15 ዓመት ትሞታለ የተባለ ሰው ዛሬ ፈንቂ ፈላልቂ ይቃጠል ሰይጣን ይወጣል። ሃሌሉያ ኢየሱስ ጌታ አሜን። ስንት ምያል እናንተ በደንብ ነው ለኔ ግን ህይወት ነው ይቻላል አሜን። ለኔ ግን ህይወት ሆነን ህይወት ነው ኢየሱስ ክርስቶስ ሰው ቻላላላ እንላለን። ስትካፈል ግን ውስጥህ ኢየሱስ ትብያ እንቦች ወልበት ምትናንቅ ነገር ስላለ የተደረገ ቢዝነስ ነው ቢዝነስ ካመል እኔ ሁሉ ብቻፋ በዘን ተቀጥሎ ሊ ነው እናቴ አልተሰቀለችም እናቴ አልተገረፈችም እናቴ የሆነ ነገር አልሆነችም አላት ማይማዘ ትራቁቱን ስለቤት ሰቀለ ህይወት የሚቀጠለ አለቅበት ነው ምን ምን እንድትሉ እኔ ካናዳ ነው ከአሜሪካ ነው ሳውዝ አፍሪካ ነው ኢትዮጵያ ነው ቱ ሚ ዛሬ ነው የገባኝ። ያን ጊዜ ግን በቃ ለመሄድ ለመውጣት ያንን አለም ለመቅመስ ለመያዝ ያላደረግኩት ጥረት የለም። ይሄው ዛሬ ግን ክብርህን አሳይቶናል። አሜን። That's my hunger. Yeah. ክብሩን ሳታይ ብትኖር ትኖራለህ። እነ ከለም ይኖሩ ለመኖር ሆነ። እዚህ ያላችሁ ወጣቶች you are so blessed.
እና ነገራችሁ ነገር nothing I don't know ምን ማለት እንዳለብኝ አላውቅም ግን ከአንደበታችን ይወጣል እዛም ቀደም እናል እግዚአብሔር ሳይናገር ምንም አልናገርም እዚህ ምናልባት እስከ ሰዓት ለምስክርነቱ ነው ገብቻለሁ ቦስ በቃ ሾካ ዲሮ ዋይ በቃ ሳይናገራቸው እኔ አሁን እዛ ሄደው ሁሉ ማከረሱ ምናምን ብሎ ደስ ይለኛል አይደል በጣም እንዳትሸወዱ አሁን እዚህ ተቶች ወለተም ድንገራች የለም በቃ ተወጣነ ድረው አንያት ነው ተወጣነ ድረው ሳይን ኤልያስ እንቁት ቀጥላና 15 አመት ነው ስ ሜሪክት yes አይደለ ገና ሜሪክት ይደረ ለይ ኦቨርሲስ ስለሆነ ሳውቆ ሊቶና ተታጋለ ታመጣን ይላል አይ ኖ ዳት አይ አም ብለስድ የተባረከ ደግሞ እዛ ሰው ጋር in Christ Jesus Amen. Amen. ወለደራቸው አለ በኢየሱስ ተባረከ። አሜን። እምነት እጅ ነው። እንደኔ አንደርስታንድ ይማል። እምነት የሌለ ነገር የምትጨበጥበት እጅ ነው። ምናልባት ስላያዛችሁ ነው እንጂ ብዙ ነገር ተወላችኋል። አላስረዝምባችሁ ያን ጊዜ የተተለበየ ያን ጊዜ አትኖት ህይወት ይኖራል አታልቅሽ ተብሎ የተነገረው ትንቢት ፈራው ግን ሰይጣን ቀጠል አግኝቼዋለሁ ቦታውን እዛ ሆኜ ስትነግረኝ አግኝቼዋለሁ ይቀጠል እናገራለሁ እናገራለሁ አዳኝን እናገራለሁ ኢየሱስ ያድናል ብዙ ትንቢት መጥቶላችኋል እዚህ ያላችሁ ሰዎች በጣም ብዙ ትንቢት ትንቢት ስጋ የሚደርስበት ጊዜ አለው አሁን ስጋ እየጠበቀ ነው የእናንተ ወንድ የኔ ወንድ ስጋ ለብሷ ይወታል እሳቸው ይታቸዋል እሳቸው ዛለናቸው ይህን የሆነ እንዲሁታች ሲናገር ምጥለ ይዝ ብሎ ምናምን ለመለለ ነው ትዮ ያለኝ ያረጋገጥኩት አሁን ምንም አላለኝም መመስከር ከፈለክ በኋላ ና ወዲሲ ደሳለ ሃሌሉያ የመጣውት ማርፈቂያ ያቆራረጥኩ መጣውት ከልብ አሁን ማለም ማለት ምንም ከሚባል ከዛ ወታ ያቆራረጥኩ መጣውት እንዲህ ሳይናገር ማይናገር ወክ ወክ ማደር ዛሬ ሰይጣን ይከተል ይናገራል ብዙ ሰዎች አሜን ሆናል እነግራችኋለሁ የሰማችሁትን ጌታ ስጋ ይደርሳል አሜን ዘ ጆርኒ አሜን ብዙ አለ ግን በህይወታችሁ ስትሄዱ ቻሌንጅ ሊገጥማችሁ ይችላል እኔ ሳውዝ አፍሪካ ስገባ ብዙ አመት ዛ ስጋ ይቻላል ግን እዛ መኖሪያ ስላልነበር አልሞትኩም ምንም አልሆንኩም እንደውም ሞተ እዚህ በቃ ሊቀበር የተባለ ካናዳ ተሻገረ ዛሬ ይሄው ዞር ብዬ ዞሬ እውነት እውነት ድንገራችሁ በጣም ብዙ አገልግሎቶች እናቃለሁ የዛሬ 3 ወር ለመጣው ፍለጋ ያስቡ የዛሬ ወር ትምህርት ችግር አላገኘኋቸው ፍለጋ ሳይሳካ ተመለሱ ለምን ለምትጠቀም መስክሩ ብዙ ነገር ተደርጎላችኋል መስክሩ የሚቃጠለው ሰይጣን ነው ምናልባት እዚህ የሆነ ወደ የሚቀረጽ የሆነ ወደ ምናምን ነገር የአድቨርታይዝመንት ምናምን ብዙ ነገር እሱን ወደኋላ ተው ዘሪ ዘለጠ አድቨርታይዝመንት ብዙ አድቨርታይዝ የሚደረገው ቻናሉ ተባለ ኢግኖሬት እምታከብረው እግዚአብሔር ነው። አሜን። አሬ በዚህ መድረክ ላይ ስናገር ብዙ ይችላልልኝ መድረኮች አይቻለሁ። Thank you. አሜን. So much. Thank you. Thank you. የታይባርክ የታይባርክ። እሺ። የዛሬ 15 ቀን ሳውዝ አፍሪካ ላይ ነበርከው? የዛሬ 15 አመት። 15 ኦ 15 አመት። ሳውዝ አፍሪካ ነበር? አንዴ እናት ሞታል ሲባል መጣ ነበር ማለት ነው።
አሁን ትዝ አለኝ እዚች ተራራ ስር ያለች መገናኛ ማለት ነው። አውራ ሹር ካርቦታው የተነሳ አመኛለሁ። ስለዚህ አይሞትም በህይወት ይኖራል ተባልክ። አዎ እሱ ድምጽ ሄዶ ከሳውዝ አፍሪካ ፈወሰ። አሜን። yes ከዛ ለቀብር የተዘጋጁ መቆፈሪያችን ይዞ ተመለሰ። ኖክሮ ሳይበል እውነት ነው ከሳንስ ከሰካቸው ኖክሮ ሳይበል እውነት ነው። አሁን ካናዳ ነው ያለው። አሁን ካናዳ ነው ያለው። ከዚህ በኋላ ይሄን ጌታ ታገለግላለህ። አሜን። ቀደምም እዛ ጋር ናክቻለሁ ይሄን yes እኔም አላቀም ያን የጫካው ሲጠራኝ እዚህ ውስጥ ምን እንደከተተ አላውቅም። ብዙዎች ተነስተውበታል፣ ብዙዎች ሩጡበታል፣ ብዙዎች ተጠቅሶበታል። እኔ አሁንም እልፍኝ ውስጥ ሆኜ ማስነሳት ነው ስራዬ። አሜን። ክብር ለጌታ ይሁን። አሜን። ጌታ ይባርክ። ማን ይባላል ስሜ? ዋሲሁን ይባላል። ዋሲሁን የድሮ ስሜ ነው። ቁጭ ባለኝ ብዙ ችግር ባንተ ነው የሚጀምረው። ክብር አንተ ለኝ። መጽሐፍ እንደሚናገር እውነት ነው ወንድም ዋሲሁን እንዳለ የጥንቱ ስሜ ነው ይሄ። ከምስክርነታቸውና ከበጉ ደም የተነሳ ድል ነሱ ነው የሚለው። እኔ ግደለም እግዚአብሔር ሁሉንም በጊዜ አምጥተው ማይደረስ ክብር ላይ ስለምደርሱ መሞት ያስፈልጋል። ኦሬዲ ይሄ ፍላጎታችሁ ዳይ ከሆነ በኋላ ሁሉ ጊዜ ከክብር ወደ ክብር ያለውን ክብሩ ነው የምታየው። ጌታ ይተባረክ። ያው ይሄ ሰው ገና እዛ ጋር ስመጣ የጌታ መንፈስ ይናገረኝ ነበር። ሃሌሉያ። ኃይል ጋር እንድገናኝ እጁን መነካት ነበርብኝ። እጁ እንድነካ ነግሮኝ ነበር እና በኋላ ገባና ምስክርነት አለኝ ከካናዳ ላይ መጣዋል። እሺ እኔ ብቻ አልሰማ እስቲ የምትናገረው ካለ ጉባኤ ይሰማል አልኩ። ክብር ለጌታ ይሁን። አንዳንዴ ይሄ ጽርቅ ፍላጋ ጥል ውስጥ ይከታቸዋል። አንድ ነገር ብዬ ዛሬ የምትቀበለው ኃይል ጎትቶም ያመጣ ብዙ ጣጣ ስላለ እሱን ጣጣ እንዴት ረግጣችሁ ተፍታችሁ መውጣት ካለባችሁ ኃይላችሁ ከኃይል ወደ ኃይል ያደገ የእግዚአብሔር እጅ በእናንተ እጅ ተገልጠው ለትውልድ ምልክት ሆናችሁ እንድትሄዱ አጭር ቃል ነው ማሳያችሁ ከእግዚአብሔር ቃል። ከዛ በኋላ እጸልያለሁ እያንዳንዱ ሰው ከኃይል ጋር ይገናኛል። አሜን። ሃሌሉያ። አሜን። የዛሬ 20 ዓመት እኔ እዚህ አዲስ አበባ እግሬ የረገጠው ጀስት 20 ዓመት በላይ ሆኗል። yes 92 ነው አይደለም 95 ማለት ነው። ከምስራቅ ዓለም ወንጌል ስርጭት ማለት ነው። ምስራቁ ዓለም እነዚህ ጅቡቲ፣ ሶማሌላንድ፣ አርጌሳ ከነዛ ወንጌል ስርጭት አንደኛ የወንጌል ጉዞ በር ነው። ከዛ በኋላ ወደዚህ ነው መጣው። ጌታ ፕላንት እንዳድርግ ብሎኝ እቺ አሁን ምናገለግልባትን ቸርች ፕላንት አድርጌያለሁ። ብዙ ወጣቶች ነበሩ፣ ናቢያቶችም ነበሩ አብረው። እዚቹ የረርጋ ነው። ከየረረር ነው ወደ መገናኛ የሄድን ነው። አንድ ግቢ ውስጥ ነው ምናመልከው 1998 ማለት ነው። እና አንድ ጊዜ አንዲት ሴት ጥሩ ነው ይጣቀማቸዋል፣ በጣም ይጣቀማቸዋል። እና ሁለቱ አንድ ላይ አይሆንም፣ ሁለቱ አንድ ላይ የማይሆኑ የሚጋጩ የሚጣሉ ጌቶች አለ። እናንተ የምታመልኩት ጌታና ገንዘብ የተባለ ሁለቱ አይዋደዱም። ሃሌሉያ። አሜን። ገንዘብ አገልጋይ ሆኖ ለእናንተ ተሰጥቷል። ጌታ እንድታደርገው ጌታ ይፈቅድላችሁ። ስለዚህ አንዲት ሴት ገና ልጅ ሆና የአባቷን ርስት ተነጥቃ ቆይታለች እና ተከሳ ባላገራዋ ገንዘብ ስላለው የጊዜ ሰውም ስለነበር እዚህ ቦሌ አካባቢ ሰፊ ቦታ ስለ 1000 ካሬ ሜትር እና ቦሌ ነው ደግሞ በቃ ቤቱንም ሁሉ ወረሰ። እስከ ሰበር የሚባል አለ፣ ሰበር ሂዶ እዛም በገንዘብ ሊጥላት ነው። ስለዚህ ሰው ምልክት ሰጥቷት መጣች፣ ነገ መጣች፣ ያለቀሰች መጣች። ምን ላግዝሽ አልኩኝ። ምንም መገለጥ አያስፈልግም። እስኪ አሜን። ምን ላግዝሽ አልኩኝ። እና እኔ ልጅ ሳለው የአባቴን ርስት አጎቴ እኔን ያሳደገኝ እኔ ሳላው ወርሰው በራሱ ስም አድርገው ገንዘብ ስላለው የጊዜ ሰውም ስለነበረ ርስቴን የአባቴን ርስት ልነጥቅ ነው አለች። ኦኬ፣ መጽሐፍ ቅዱስ ይሄን ያረጋግጣል። ሀብትና ንብረት ከአባት ከእናት ይወረሳል ይላል።
برجت يا باتشينا يناتشينا أهو قلت إني أنا شاو إيش الجناب وتشينو سجال هalleluya ليلة تاتا من ما يسأل جس إخزيادير قال بلوال هون سكيامين الجنة يا باتشينا رست وسجال كل تاين يا نزمبلا ليلة تنبت ندامت على تجندني تشين مبعد زمبلا نو متاي بولا اندي اللي امنون شيئي تي بك عن شارشي عنو عن شيئي جنة ليلو تشيك بوال كون يكاون سلي جزينا زاري متساموت اندي تامنو نا يا بهيو تا شاكتن اندي عدك نا يا تشولاي اندي تغزو هاليلويا كذا بولا بك عالي تشنيا بك هاليلويا نيا غانو تشكرو نيل ساي منم جنك اللي باجو አመታምኑ ተን ካመናችሁና ኃይል ከእናንተ ጋር እንዳለ ምንም ወረጨት አያስፈልግም እዚህ ጋር ነው ፓወሩ ያለው አሜን አሜን እዚህ ጋር ነው ኃይል ያለው እስኪ አሜን አሜን ከዛ ዛሬ በጣም ብዙዎች የተነጠቁ ሰዎች ይወርሳሉ ያያው ነው አሜን ይወስታል አሜን በእግዚአብሔር በሕግ የጸናላችሁን የበዛበዙ እያዩ ከእጃቸው ተወስታላችሁ ዛሬ አሜን ሃሌሉያ አሜን ናጣቂ ያየ እየጎመጨ እየጎረሰው ሳይውጥ አንተ ተወርስታለህ አሜን ሃሌሉያ አሜን ከዛ ሄደች በቃ ደስተኛም አይደለችም በቃ ብዙ አላልኳትም ሄደች ከዛ በ15ኛ ቀን ነው ምናምን አይደለም እንጂ በወር ከ15 ቀን አካባቢ ተመልሳ መጣች እቺ ሴት አሁን ስትመጣ እንዲው አይደለም የመጣችው ይሄ ትራስ ጫርቅ ትራስ ምጋባበት አንሶላለ በስሙሉ የሆነ ነገር ግጥም አርጋ በቆሎ እሸት ወይም ሲንዴ እንደሚታሰር አፉን አስራ መጣች ተሻክማ ከመከናውስ ተሻክማ ይዛ ወራፋው ሰዳስ ወደ ቢሮ ገባችና ያኔ ተናገርኩ ሆነው እግዚአብሔር በደል ነገሮችን አድርገው የአሜሪካን ኤምባሲ ለሆነ ወዳይ ስለሚፈልግ የአምስት አመት ወደ 2 ሚሊዮን ነው ምናምን አሁን በሆነ ሰማይ ነው ቦታውን ተከራይተው እኔ በአምላክ ፍት የዚህን አስራት እዚ ላንተ ነው የሚሰጠው በየነ ጄ መጣው ስለዚህ እንድትቀበለኝ አለች ጌታን ጌታ ሆይ ልቀበል ስል ነው አለኝ ምክንያቱም ለሷ በጽር ተፈርዶላታል ሆኗል ምንም እንከን የለለበት ቸር ስራ ነው ለታርግም የታገባችና ነው አለ ጊዜው አይደለም አለ ከዛ እሺ በጣም አመሰግናለሁ እግዚአብሔር ይባርክሽ የት ጋር ነበርኩኝ አለ ሃሌሉያ በንዲ እንዲ ቦታ ላይ እንዲሆነ ኦኬ እሺ አብሪያት ነበርኩት ፓስተር አለች ወስተሽ ለሷ ስጪ ጌታ ይባርክሽ አሁን ወስተሽ ለሷ ስጪ አልኳት አማዘነች የእግዚአብሔር ሰው ችግር አለበት አለች ነው ችግር የለበት ወስተሽ ልጅ ሃሌሉያ እሷ ያዘነች እሷን ታሽክማ ስትደድ ከኔ ጋር የመንፈሳዊ ዘር ግሩፕ አላፒው ነው ያገለግል የነበረው ነቢ ወደ ቢሮ ገብቶ አንተ እርዳ ጸልየን ያስመጣነውን ያበረን ካንተ ጋር ማን ይኖራል እርድ ብሎ ያሉትን ግሩፕ ይዞ ተረድ ብሎ ሄደ ማከረኛ እኔና ባለቤቴ ቀረ አሃ ጌታ ወይ ተሳስቻለሁ አልኩ አልተሳሰትክም ማለት ሃሌሉያ አሜን ሃሌሉያ አሜን በጣም ጥሩ ነው ሰይጣን ወደ ክርስቶስ ሲመጣ የተጠቀመው በዚህ ነው ያለ ጊዜ ክብር ሊሰጣው ያለ ጊዜ ሁሉንም ከእጁ በታች ሊያስገዛ ነው እርግጠኛ ሆኜ እናገራለሁ በመንራቸው ላይ በጣም ሰማይ ጠቀስ ሀብት ላይ ያሉ በሉማዝን የሚታጀሩ ቦታ ስጡን አየር እንገዛለን አውሮፕላን ጄት እንገዛለን ላግሎት የሚሉ አገልጋዮች ሁሉ ጌታ ባርኳቸው ሳይ ላጋነት አንድ ቀን ሳግደው ነው ይወሰዱ ብር ያሳየና ከሰገድ ክልል እሰጣልና ከዳንም ሲገባው ስጦታ እሱን አሁን ክልል አይሆንላችሁ ጌታ ሲመጣ እንይታያል የተሰወረ የተከደነ ነገር ያን ይገለጣል እስኪ አሜን ትላላችሁ ዛሬ ምንም አይደለም ናጌ ግን ታይታላችሁ ክብር ለጌታ ይሁን አሜን እኔ ዛሬ ሊላችሁ የሚፈልገው ዛሬ የምትቀበሉ ኃይል ከኑሯችሁ ጋር ሊያጣላችሁ ይችላል ከትዳራችሁ ጋር ሊያጣላችሁ ይችላል
የታ ኢየሱስ እንዲህ አላቸው አምነን ወስነን ነው የምትቀበለው እስኪ አሜን አሜን የታ ኢየሱስ እንዲህ አላቸው እኔ ሃይ እሳት ልጥል መጣው ግን አስቀድሞ ከተቀጣጠለ ምን አድርጋለሁ አለ እኔ መጣው ምስትን ከባል ጋር ላጋጭ ነው ልጅን ከአባት ጋር ላጋጭ ነው ቦክስ ቤት ውስጥ ላስፈጥር ነው የመጣው ዛሬ የሚመጣ ኃይል እግዚአብሔር ከማይፈልገው ነገር ጋር እያየ ትባከሳል ሃሌሉያ እያየ ትለያለህ እያየ ነው የምትለየው እየወደድ ትለያለህ ከምትጠብቀው ፎቅ ጋር ከምትጠብቀው መኪና ጋር ትለያለህ አሜን አሜን ሃሌሉያ አንድ ጊዜ የዛሬ 28 አመት አካባቢ ጅማ ላይ ነበር ገምበ የሚተባል አገር እዚህ ውስጥ የጅማ ልጆች አላችሁ ታቂ ይሆናል ወደ አጋሮ ስትሄዱ ሃሮ ከጅማ ተነስተታችሁ ሃሮ ገምበ የሚባሉትን አቋርጣችሁ አጋሮ ምደርሱ ገምበ የምትባልና ሃሮን አለፍላችሁ ገምበ ሳትደርሱ እንዲህ በስተቀኝ በኩል የሆነ ሰፈር ይባላል ከሰሜን መጥቶ ይሰፈሩ ሰዎች እነሱ መሃል ወንገል ይሄድ ወንገል ይሄድ ምትመግበን ልጅ የእንክርዳድ ዳቦ ጋግራ በላችና አስክሮታለ እንክርዳድ አስክሮታለ ከዛ በኋላ አስክሮት ሎን ሳለ ወታደሮች ታልቆ መጣው ይሄ ምንሻዎች ታልቆ መጣው አሰር ከየት መጣችሁ ምን ልታርጉ መጣችሁ ብሎ መጣቂያ አንተ ብሎ እኛ መጣቂያ የለም ለክ እያሰሩ ሲገፈጥሩ ሲካሩ በረደብንና እየእንክርዳዱ አዙሮን ከዛ ኖርማል ብንሆን እናመልጥ ነበር ከየት ነው የመጣችኋል ከጅማ ነው የመጣነው አለ ምን ልታደርገው ወንጌል ልንሰብክ አለ ሃሌሉያ አንተኛው ፈርተው እሷ ሄታችን ነው ልንጠይቃት ነው የመጣን እኔ ደግሞ ፈጥኜ ወንጌል ልሰብክ አለ ምንድነው ወንጌል አለ አንድ በሰደፍ አለ ሃሌሉያ እስኪ አሜን አው መክመስ ነበርብኝ አንድ በሰደፍ አለኝና በልውጡ አለኝ ውጡ ስል እኔ አልወጣም እናንተ ተወጣላችሁ አለ አጫጭቁልኝ ባካችሁ ሃሌሉያ እናንተ ተወጣላችሁ አለ አራት እናቸው ከአራቱም ወደቁ ሃሌሉያ አራቱም ላይ ተመሰሳ የዛር መንፈስ ነበርባችሁ እነሱ ሲወርቅ ደግሞ ለጣቢያው ተደወለ ታጮኸ ሰዎችን በአስማት የሚጥሉ ሰዎች መጥተዋል ታብለው ቀበሌ ተናወጠ ክብር ለጌታ ይሁን እስቲ ክብር አንቶልኝ ከዛ የቀበሌ ሊቀመንበር መጥቶ ለመነን እባካችሁ እኛ ላይም እንደዛ አታድርጉ እባካችሁ ህዝቡ ከሚራበሽ ብትወጡልን አለ ለስለ ልማናቸው ብለን ወተን ጅማ ደረሰ በቲ ክርስቲያን የዞራቸው አካባቢን ችግር ውስጥ የከተታችሁ ነው ብላ አሰረች አንድ ፓስተር አለ አሁን እዚህ አገር ነው ያለው ጅማ ቃለያውት መጋቢ ነው መጋቢ ቶማስ ነው የሚባለው ከዛ በኋላ እዛ አካባቢ ይሄን እንትን ይደርስ አይቷል ሁኔታውን አይቷልና መጣው ቸርች ስታሳደን መጣው ምንድነው አንተ ጋር ያለው ምንድነው ንገረን አለ እኔ እግዚአብሔርን አገለግላለሁ መጻፍ ቅዱስ ቴዎሎጂ እንዲህ ተምሬያለሁ በደንብ በርጌ እግዚአብሔር ቃል አቃለሁ እስቲ ምንድነው ንገረኝ አለ እስኪ አሜን አሜን ፓስተር ሊንገሪ አልኩኝ ሃሌሉያ አሜን ድንገሪ አልኩኝ እኔ ማለት እኔ አላውቅ ላንተ እንደምብይ በቴዎሎጂ ሲስተም መንገር አልችል ግን አንድ ነገር እንድታውቅ ፈልጋለሁ እስቲ አሜን አሜን ሃሌሉያ አሜን ና ጻፍልኝ ልጅ ጻፍልኝ ትልቁ ፓስተር ከገድዳ ጋር ጫወታን ጫጽ ሆይ ከዛች ቀን ጀምሮ ከቸርች ጋር ሱም ተጀመረ ዛሬ ትከጫለህ ኢየሱስ አሜን በጋ ዛሬ እዚህ ሀገር ነው ሚኒስትሪ ያለው ከብራንቱ ለጌታ እስኪ አሜን እግዚአብሔር ከረጅም ጊዜ በኋላ ይሄን ኃይል አካፈል ብሎኛል
ኃይል አካፈላችሁ ነው። አሜን። ኃይል የምትፈልጉ ስንቶች ናችሁ? ሃሌሉያ። መንፈሳዊ ኃይል ማለት ጥንቻ አይደለም፣ የውቀት ብዛትም አይደለም፣ የማረዳት ብዛትም አይደለም፣ የጸጋ ብዛትም አይደለም። ጸጋ ሌላ ነው፣ ኃይል ሌላ ነው። አሜን። ጸጋ ሌላ ነው፣ ኃይል ሌላ ነው። መንፈስ ሌላ ነው፣ ኃይል ሌላ ነው። የጌታ ቃል ሲናገር ሐዋርያ ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር አምላክም ብለው የናዝረቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይልም ቀባው ይላል። በመንፈስ ቅዱስ ብቻ አይደለም የሚለው፣ መንፈስ ቅዱስ የርስቱ ማጃችን ነው፣ ማህተማችን ነው። ሃሌሉያ ሃሌሉያ። መንፈስ ቅዱስ የርስታችን ማያዣ ነው፣ ማህተም ነው፣ የልጅነታችን ምልክት ነው። መንፈስ ቅዱስ በመንፈስ ቅዱስ መሞላት በመንፈስ ቅዱስ መሞላት ሶስት ምልክት ነው ያለ። አንደኛ የእግዚአብሔር ልጅ በሆነ ምልክት ነው። ሁለተኛ ምስጢር ከእግዚአብሔር ጋር እንድታወራ ዓለምም ሰይጣንም የማያውቀውን ምስጢር ከአምላክ ጋር እንድታወራ ነው። አንዳንዴ ካልበራልህ አንተም ላታውቅ ትችላለህ፣ ትጸልያለህ። ግን ክብር ለጌታ ይሁን። ሶስተኛ ለዓለም ምልክት እንዲሆን ነው። ምልክት ሆነባቸው፣ ይህ ምልክት ይከተላቸዋል ነው ያለ። ግን ኃይል የሚለው ነገር የእግዚአብሔርን ጉልበትና ብርታትን መካፈል ነው። ፕሬስ ጋድ ሃሌሉያ። ኃይል በሉ እስቲ፣ የመለኮቱን ኃይል በሉ፣ መካፈል ነው በሉ እስቲ። አሜን ትላላችሁ። ዛሬ ምሽት ኃይል የሚካፈሉ እግዚአብሔር ሊመጣ ባለው ዘመን ለምልክት ያዘጋጃችሁ ወንዶችና ሴቶች አላችሁ። አሜን ሃሌሉያ። አይሲዩ እያየኋቸው ነው፣ አያቸዋለሁ። አሁን ልትገናኙ ነው ከኃይል ጋር። አሜን ትላላችሁ። እግዚአብሔር ኃይልን ለሕዝቡ ይሰጣል። መዝሙር 29 ቁጥር 11 እንደገና መዝሙር 68 ቁጥር 35 ሁለቱንም ክፍል ዶክተር ታወጣለንና ጀስት እነሱን አንብበን ለምን ኃይል ያስፈልጋል? ለምንድን ነው ኃይል የሚያስፈልገው? እግዚአብሔር ለምንድን ነው ኃይል ለሕዝቡ የሚሰጠው? ለምንድን ነው ይሄን ኃይል ጅረቱን ተከትለው ኢየሱስ የመጣው? ፈጽሞ እዚህ ምድር ላይ በጥበብ ብቻ አይደለም የሰራው፣ በኃይልም ጭምር ነው። እስኪ አሜን። ንግግሩ በኃይል ነበር፣ አስተምሮ በኃይል ነበር፣ በስልጣን ቃልና በኃይል አጋንንትን ያስወጣ ነበር። እሱ ነው ፓርት የምትደረግ። እስኪ አሜን። አንብብልኝ 29:11 መዝሙር 29:11 እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ለሕዝቡ ምንን ይሰጣል? እግዚአብሔር ለሕዝቡ ምንን ይሰጣል? እግዚአብሔር ለሕዝቡ ምንን ይሰጣል? ሃሌሉያ። እግዚአብሔር ሕዝቡን በሰላም ይባርካል። እግዚአብሔር ሕዝቡን በሰላም ይባርካል። እስኪ አሜን ትላላችሁ። አስቀድሞ ኃይል ይሰጣል፣ ከዛ በኋላ በሰላም ይባርካል። እስኪ አሜን ትላላችሁ። እግዚአብሔር ኃይል ሳይሰጥ አይባርክም። ምክንያቱም ሌባ ሊዘርፍ ይችላል፣ ኃይለኛ ሊበዘብዝ ይችላል። ከኃይለኛ ይህች በረከት እንዲጠበቅ አስቀድሞ እግዚአብሔር ኃይል ይሰጣል። ምዕራፍ 68 ቁጥር 35 እናንብብ። ሃሌሉያ። ሬዲ ናችሁ? ግን እየበረታችሁ ነው አላችሁ? ግን አሁን ስለ ኃይል የተናገርኩ ነው። እስኪ አሜን። እናንተ ማታቁ እግዚአብሔር አውቆ በእናንተ ላይ ምትሉ እናንተ ልትሸከሙ የማትችሉ በመንፈስ ባይሆንና በስጋ ቢሆን መሸከም የማትችሉ ዓለም የምታውቀው ሰይጣን የሚያውቀው ግን መቀበል ማይችለው እስኪ አሜን። መሸከም የማይችለው የእግዚአብሔር አቅም ዛሬ ባላቸው ላይ ይመጣል። ሃሌሉያ። እሺ እናንብብ 68:35 እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። አሜን። እግዚአብሔር ይመስገን። አሜን። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ ለሕዝቡ ኃይልንና ብርታትን ይሰጣል። የእግዚአብሔር ሕዝብ የሚለየው እናንተ የምትለዩ በተለይ የአዲስ ኪዳን ልጆች የምትለየው በኃይል ነው። እስኪ አሜን። ለምንድነው ኃይል የሚያስፈልገን? ለምንድነው ኃይል የሚያስፈልገን? ለምንድነው የሚያስፈልገን? በጠላቶች መካከል የመግዛት አቅም ከፍ እንዲል።
አሌሉያ አሜን። በጠላቶቻችሁ መካከል የመግዛት አቅም ከፈንዴ አሜን። ዋው እስቲ ክብራም ጥልኝ አሜን። አሌሉያ መዝሙር 110 ቁጥር 2 ቻናንብና አንዳንድ ምሳሌ ተናግሬ እዚህ ጋር ያው ምስክርነት ስላለው እናንተም እንደዚህ እንድትካፈሉ እፈልጋለሁ። መዝሙር 110 ቁጥር 2 እግዚአብሔር የኃይልን በትር ከጽዮን ይልካል በጠላቶች መካከል ግዛ። እግዚአብሔር የኃይልን በትር ከጽዮን ይልካል። ምን እንድታደርግ? በጠላቶች መካከል እንድትገዛ። የመግዛት አቅም ከፍ እንዲል አሜን። ሲያመጥላላችሁ አላቅነትን ጌትነትን ስልጣናትን ዘፋናትን ድል በመንሳት ማራመድ እንድትችል አራመድላላችሁ ማራመድ እንድትችል እስከ ክብራቱ ለጌታ። ቢልኩባት ሁሉ እግዚአብሔር በዘመኑ የሰራቸው የሚደንቅባቸው ነገሮች አሉ። ይሄን የክርስቶስን ወንጌል ሸይ ወደ አንድ ሀገር ገባው ወዴት ነው እንደዚህ ልጆች አሁን ተወልደው በክርስቶስ ዶክተር ነው እዚህ ጋር ተመረሳቸው በፊት እኔ እሱ የሱና የሱ አባት ሃሌሉያ ወደ አንዱበት ምድር ገባው ወንጌል ሸይ ስጋባ ቸርቾች ነበሩ እዛ ጋር አነበሩ ቸርቾች ያሉ ግን የተፈራ አገር ገዢ ቃልቻለ የጎሳ መሪ ነው ያንድ ጎሳ መሪ ነው መንፈሱም ከጥንት ጀምሮ እየተዋረደ ይወረደ የተዋረደ ውርደት ነው የመጣ ነው። በጣም ብዙዎችን ከዛ ቀደም ብለው ጨርሷል። አሁን ባንድ ገዢ ላይ ተቀምጦ ያ ገዢ የጎሳ መሪ ነው። መንፈሱ በጣም ይፈራል። መንፈሱ በጣም ይፈራል። እሱም ይፈራል። ሃሌሉያ ሃሌሉያ። ሰው ሊደርስበት አይችልም። እንደ ሰው ሰላም አትሉትም። ሰው በሚመገብ አይመገብም። እንደ ንጉስ ነው የሚፈራው። ዳኝነት የሚሰጠው ሰባት ከላ አልፈ ነው። በመልእክተኛ ነው ወደሱ የምትመጣው። እኛም በመልእክተኛ ነው የገባነው ወደሱ። ሃሌሉያ። እና ዛገር ወንጌል በመስከበት ጊዜ አንድ ቅናት በልቤ ገባ። ምክንያቱም ቸርቾች ሁሉ አብሮ ነው። ምንድነው ልዩነቱ? እስቲ አይደለም ያለው ያ ሰውዬ ሃሌሉያ ባገሬ ምን የሚሉ ውሃ አለ አይደል ያለው አባናና ፋፋና ማን የሚባል ነበር አለ ዮርዳኖስን ከነሱ ልጅ ያደረገ ምንድነው ኃይል ቃል ስለመጣበት በእናንተ ህይወት ላይ ያለ ሁሉ ሃይማኖት ያለ ልትገዙ ትችላላችሁ የኃይል ቃል ሲመጣ አድመ ተወጣላችሁ አሜን ሃሌሉያ አንድን አምላክ ተብለው በምድር ላይ የሚገዛው የእግዚአብሔር ኃይል እንዴት እንዳጣፋል ይነግራችሁ ነው ዝም ብሎ እንትን አጋንንት ተውጣ ቃልቻ ወደቀ አይደለምና አትንግሱ ቤትም ይደረጋል ወንጌል ተሰብኳል በቤተክርስቲያን ተተክላለች በሁለተኛትም ደግሞ በሶስተኛ ወንጌል ጉዞ ነው የምናገረው በሁለተኛ ዙር ሄጃለሁ ሲሄድ አገር ገዢ ወደ ሆነት ነው ፊት ለፊት ስፔሲፊክ ወንጌል መናገር የነበረብኝ ምክንያቱም በኔ ካለው በኔ ያለው በነሱ ካለው ይበልጣል ሌሎችን ያርበደብዱ ሽባ ያደርጋሉ አንድ ግን ሽባ ማድረግ አይችልም አንደኛው ተገባው ወንጌል ተናገርኩኝ ሲያሜ አሜን ወንጌል ተናገርኩኝ አሜን ትንሽ የተንገራገረ መስማት ይቻለሱ ተፈሪና ዋና የሚባለው አገር ገዢ ጋር ሄድኩኝ ከዛ መልእክተኛ ተላከ ሃሌሉያ እንዶም ለሱ የናት አጎት ነው አይደል ለኔም የናቴ ወንድም እንደዛ ነገር ነው እዛ ጋር የተካፈነ ነው ዘራ እስኪ አሜን በስጋ ማለት ነው አሁን ግን እሱ ጋር አይደል ክርስቶስ ከሙታን በመነሳቱ በኃይል የእግዚአብሔር ልጅ ነው እኛንም የእግዚአብሔር ልጆች አድርጎናል እስኪ አሜን ታዲያ ይሄ አስፈሪ ነው መንፈሱ ቀላል እንዳይመስላችሁ ብዙ ገስቷል ወንጌል መናገር ጀመርኩኝ ይገርማችኋል ካሜራ እንዴት በፊት ተደረሰ ብሎ ብንክስ አካባቢ ነው የተንቀጠቀጠው ከኔ ጋር ያሉ ልጆች ይደነግጡ ነበር ካሜራ ምትስ ሴት ልጅ ናት ካሜራ ከጃ ወደቀ አስፈሪ ነው ቁማን ራሱ ጎልያድ ነው የሚመስለው ከዛ መጣው ወንጌል ተናግሬ መጣው በሚቀጥለው ወደ ሸደች ወደሚባለው አገር ሲሄድ ኃይለኛ ዝናብ ይዘንብ ነበርና መኪናዎቻችን
መሻገር አቅተው ልክ መኪና ውስጥ ቁጭ ብዬ በመንፈስ ያየው ይሄ ኃይለኛ መንፈስ በመንፈስ ያየው በዙሪያ ካሉት ሁሉ ጋር በመስማማት ይሄዳል። አሁንም ከኔ ጋር የምስማማበትና የሚያስማማ ነገር አድርገው እንደ ሌሎች ነቢል አድርገው ለመኖር የሚዘረጋውን ወጥመድ ታየው። ልክ በጌታ ፊት ነው የምናገረው። እዛችሁ ሳለው በሬ ያረሰ ሰው ሃሌሉያ፣ በሬ ያረሰ አልታመመን ምን አለን? የጌታ መልአክ መጥቶ ወጥቶ ገደለ። አሜን ይባላል። ችግር አሜን። ከኔ በል በስጋ ለሱ አጣርኩ። አሜን በሉ። አሜን። ከኔ ጋር ይቀርበው ነው። ሃሌሉያ። እስኪ አሜን በሉልኝ። አሜን። ስለ ኃይል የተናገርኩ ነው ዛሬ፣ ስለምትካፈለው ኃይል የተናገርኩ ነው። እያረሰ ያሰረሰ መቀመጫው እዛ እርሻ ቦታ ላይ ሄዶ ባሪያዎች ያረሰ ያለ መልአክ እነዛ መካከል ሄደው ወጋው፣ ሞተ። ሃሌሉያ። አሜን። ሞተ። ሃሌሉያ። አሜን። ከዛ ከወንጌል ተመለስኩና እንደ ስጋ ለቅሶ ላይ መደረስ አለብኝ ብዬ ደረሱ። ምክንያቱም ቤተሰቦች ሁሉም እንደሚመጡ አውቃለሁ። የሚገርማችሁ እሱ ሲሞት መንፈሱ የሚወርድበትን አጣ። በኢትዮጵያ ምድር ላይ ዘመናትን ሁሉ አገር ሲገዛ የነበረው መናፍስቶች ከት ተደርጓል። መንፈሱ የሚያርፍበት ትውልድ አጣው። ጠፋ ጠፋ ጠፋ። አሜን። አታጨበጭቡ። አሁን ጩሆ ወጣ አይደለም ይላል። ይሄ ከትውልድ ወደ ትውልድ አገዘዙ እየዘረጋ የሚሄደው ሰንሰለት ተቆረጠ። አሜን። መንፈሱ የሚያርፍበት አጣው። ትውልድ ሁሉ ወደ ክርስቶስ ተመለሰ። አሜን። የሰው ልጅ ልጅ ልጆቹ የገዛ ልጁ ነው። ሃሌሉያ። በጌታ ተለወጠ። መድግል ምስቶቹ ልጆቹ በጌታ ተለወጠና የገዛ ልጁ ነው። የቃልቻ ዋና መቅደሱ በእሳት ያጋለው። አሜን። ሃሌሉያ። እኔ አንድ ነገር እንደ በቃ የሆነ እግዚአብሔር ቅናት እንዲገባብህ ነው እንትን ነው የሚሆነው። በቃ ይሄ ኖርማል የሆነ ኑሮ መኖር የለብህም። እሱን መኖር የለባችሁ። ሃሌሉያ። ቃላችሁ በስልጣንና በኃይል ከፊታችሁ ወጥተው የክርስቶስ መስቀል እንቅፋትን መጠረግ መቻል አለበት። አሜን። እስቲ ክብር አምጡ። እሚላችሁ ነገር እንዴ ሰው የገደለ ምን ትሉ ይሆናል። አዎ የገደሉም ነው ይሉ እያዳኑ ብቻ አይደለም። እስቲ አሜን። የእግዚአብሔር ኃይል ለማዳን ብቻ ሳይሆን ለማጥፋትም ነው። ክፉን ሊያጠፋ ነው። እዚህ ቦታ ላይ እንዲህ የምናመልከው ከወዝ ስላለ ነው። የዛሬ 15 16 ነው አይደለም፣ እዛ 15 ዓመት አካባቢ መገናኛ ነን። ከዛ በኋላ እዚች አካባቢ አሁን ሙሉ ወንጌል ያለችበት ቸርች አካባቢ እዚህ አካባቢ ያላችሁ ታውቃላችሁ። እና ብራንች ከፈተን። በጣም ጥሩ ሪቫይቨል ነበር። እና አንድ ባለጊዜ የሆነው አታመልኩም ብሎ ተነሳ። ዳሱን ያስፈርስ ተነሳ። ኧረ ተው እባክህ ተው፣ በህይወት ኑራል። ቁሞ ወታደሮችን ጠርተው ኮሬኔል ነው የሚፈራ፣ ኮሬኔል ነው። ወታደሮችን ጠርተው ዳስ አስፈረሰ። ወጣቶቹ ሊታገሉ ተነሱ። ነው አይደረግም። ሃሌሉያ። ክርስቶስ ማቼ እንዲህ ያደረገ? አይደረግም። መዋጋት ካለብን ህይወት ያለ ውጊያ ነው። እስኪ አሜን። እናንተ ብትደባደቡና ብትገድሉት እስር ቤት ይገባላችሁ። ምንም ሊታሰር የማይችለው ኃይል ያለው አለ፣ እሱ ስራን ይሰራል አልኩና፣ እሺ ኮሬኔል አልኩ። ይህ የእግዚአብሔር ዕቃ ከዚህ ተጭነው እንዲወጣ ያንተ ሬሳ የዛሬ 15 ከቤት ተጭነው ይወጣል አልኩ። እኔ ድንጋይ አልወረወርኩም፣ ጦር አልመዘዝኩም። ከፍ ብሎ ሳከና ሄደ። ሃሌሉያ። ቃኗ ስደርስ ልክ ከቢሮ ነው ታጅቦ ቤቱ ገብቶ ምሳበቶ ሊወጣ ስል ምላሱን ነክሶ በበር ላይ ተደፍቶ ሞተ። ምንም ችግር የለም። አሜን ይባላል። እሱ ሲሞት ዝግ የነበረው ይሄ ሁሉ ተከፈተ። መሰረተ ክርስቶስ መጣች።
ምን ወንጌል መጣች? ይሄው እንዳሻንዳ ቸርቾች ወጥ። አሜን። ሃሌሉያ። ኃይል ሲመጣ ከምድር ጋር ያጣላል፣ ከነገስታት ጋር ያጣላል፣ ከገዢዎች ጋር ያጣላል። እናትም አባትም ጸረ ክርስቶስ ሆነ ባንተ ላይ ያለው ኃይል ይገለበጣል። አሜን። ከዚህ በኋላ በማባበል ብቻ አንል። የእግዚአብሔር መንግስት በኃይል እንጂ በቃል ብቻ አይደለም። አሜን። ሃሌሉያ። የእግዚአብሔር መንግስት በመንደናት በኃይል ነው። በጣላቶች መካከል እንድትገዛ፣ በአስፈሪ መካከል እንድትገዛ ነው ኃይል የሚያስተጥ። አሜን። ዛሬ ማታ በሉ እግዚአብሔር ኃይል ያስተጥ። አሜን። በአስፈሪው ላይ በሙሉ ኃይል እወጣለሁ። ሃሌሉያ። ሃሌሉያ። ማርቆስ 6:14 ላይ ጌታ ጠርቷቸው በጣላት ኃይል ላይ ስልጣን ሰጥቷቸው ወንጌል እንዲሰብኩ አገልግሎት እንዲያወጡ ከሰጣቸው በኋላ ሁለት ሁለት አድርጎ ልከዋቸዋል። መጥቶም ደግሞ የተደረገውን ሪፖርት አድርጓል። በዛም ደስ ካለ በኋላ ጌታ አጋንንት ስለወጣላችሁ በዚህ ደስ አትበለዋል። ሌላ ነገር አለ። እስኪ አሜን። አሜን። ከዚህ ያለፈ ነገር አለ። እስኪ አሜን። አጋንንት ከምድር ማጥፋት ትችላላችሁ። አሜን። እያልኳችሁ ያለ በዘመናት ሁሉ የሚመለክ ከምድር ዘሩ ጠፋ፣ ክርስቶስ ተመለከ ነው። አሜን። ትውልድ በክርስቶስ ተለወጠ ነው ማለት። አሜን። እስኪ ሃሌሉያ። ማንም ያባትን ያያትን ሀረግ የተከተለው ቃል አያጠፋም። አንተ ዛሬ ኃይል ትቀበላለህ። አንተው ታጠፋለህ። አሜን። አንቺው ታጠፋለህ። አሜን። ሃሌሉያ። አሜን። እስቲ ክብራቱ ለጌታ ባካችሁ። የሉቃስ ወንጌል ምዕራፍ 6 ቁጥር 19 እናንብብ። ዛሬ ኃይል ካንተ ስፍራ ይወጣል ያገኛቸዋል። አሜን። እስኪ አሜን ትላላችሁ? አሜን። ሃሌሉያ። ከእጁ ዛሬ ቸረር ይወጣል። አሜን። ጀስት እግዚአብሔር አሁን መንፈስ ነው፣ እጅ የለው፣ ይሄን እጅ ነው የሚጠቀመው። አሜን። እግዚአብሔር አሁን መንፈስ ነው፣ አፍ የለው፣ ይሄን አፍ ነው የሚጠቀመው። አሜን። ቅድም ወንድሜ እንዳለ ሱሳ ዛፈርካም ያለው ይሄ ቦዲ እዚህ ጋር ያለው አንዲት እናት እያለቀሰች ነው። ስለዚህ የውቀት ቃል ይባል መገለጥ ይባል ይመጣል ይመጣና ለምንድን ነው የምታለቅሽ? አይሞትም በህይወት ይኖራል የሚል ቃል ወጣ። ሰውየው የሞትን ኃይል ሰብሮ በህይወት ይኖራል። ይሄ ድንቅ ነው። እስቲ ክብራም ተልን ድንቅ ነው። ቅዱሳን አንድ ነገር እየተረዳችሁ በእምነት ዛሬ ልጸልይላችሁ። እሺ አበብለኝ ነበር 6:19 ሉቃስ። ብዙ ሰዎችም ነበሩ ከርኩሳን መናፍስት ይሰቃዩ የነበሩት ተፈወሱ። ከእርሱም ኃይል ወጥቶ ሁሉም ይፈውስ ነበርና። ልብ አድርጉ፣ ከእሱ ኃይል ወጥተው ብዙዎችን ወይ ሁሉም ይፈውስ ነበር። ኃይል ከየት ወጥተው? ከእርሱ። እሺ። ህዝቡ ሁሉ ሊዳስሱት ይሹ ነበር። ልብ አድርጉ፣ ህዝቡ ሁሉ ሊዳስሱት ይሹ ነበር። ኃይል ከየት ወጣ ይላል? ከእሱ ወጥተው። ከማን? ከክርስቶስ ወጥቶ። በዛ ደምድሟል? አይደለም፣ አይደለም። ያ ኃይል ከወጣ በኋላ መልሶ ወሰደ? አይደለም። ምን አድርጓል? አካፍሎ ነው የሄደው። ግማሹ ለኔ ሰጠው፣ ለእናንተ እንዳካፍል። አሜን። ግደለም። እኛ ምን ላይ እምነት አስቸጋሪ ነው። እምነት ባለፈው እምነት የሚገዛ የሚሸምተው በእምነት ነው ብያለሁ። ትልቁን እምነት በትንሹ እምነት ነው የምንገዛው። ትንሹ እምነት ይኑራችሁ። ኃይል ከሱ ወጣው ሁሉንም ይፈውሳቸው ነበር። ከሱ ውስጥ ኃይል ከተከፈሉ ባህሪያቶች እጅ መጫን ኃይል ከተገረው አንድ ሰው ላሳያችሁ። እዛው ሉቃስ 24 ቁጥር 49 ሷናንብና ወደ ጸሎት እንሄዳለን። ዛሬ ኃይል ትከፈላላችሁ። አሜን። ቀኝ እጃችሁን አንስ እስቲ። ዛሬ በልስቲ የእግዚአብሔር ኃይል ጋር የነጂ ይገኛል። በጣም አንዳንድ ሰው ያየው ነው። በጣም የቸኩልኩን የመጣባቸው ያለውን ኃይል ያየው። አባት የሰጠው ተስፋ ኖ ሉቃስ 24 ቁጥር 49 ነው አይደል? እሺ። እነሆ አባት የሰጠው ተስፋ እኔ ልክላችኋለሁ። yes እናንተ ግን
ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ። ኦኬ። እነሱ የመጀመሪያ ሐዋርያቶች ናቸው። ጀስ ኃይል ተቀብለዋል። መንፈስ ወረደባቸው ኃይል ተቀበሉ። እነሱ ያስተላለፈውን ሰው ላሳያችሁ። ምራፍ ሐዋርያ ሥራ ምራፍ 6 ቁጥር 8 ችን አሳምናይና ወደ ጸሎት እንሄዳለን። የሁሉም ሰው ጉጉት ከፍ እንዲል ይፈልጋል። ፍላጋችሁ ከፍ እንዲል ይፈልጋል። በፈለጋችሁ መጠን የእግዚአብሔር ኃይል ይገለጣል። ሲያምን ትላላችሁ። አሜን። ሃሌሉያ። ሲያምን ትላላችሁ። አሜን። ስለ አንድ ልጅ ቀደም ደግሜ ነገር ነበር። መደጋገም ባይሆን ትላንትና ትዝ ብሎት ያለፈውን የረጅሙን ነገር ያነሳኝ ነገር ነበር። ጅማ ምድር ላይ ስለ ኃይል አካፍላችኋለሁ። ክብር ለጌታ ይሁን። እና ካሉት ከጓደኞች መካከል ይሄ ጥማቱ በጣም ከፍ ያለ ነው። ዛሬ እግዚአብሔር የረዳው ልጅ ሆኗል። ከፀሐይ መውጫ እስከ ማግቢያ ሄዷል። ያላረገጣት አገር የለች። ኤዥያ፣ አሜሪካን፣ ዩሮፕ ምን ረግጦታል። ገናም ይረግጣል። ትላንት የሄድኩ ሊቀባ ነው፣ ጨምሬ እግሩ ሊቀባ ነው የሄድኩኝ። እስኪ አሜን ጠብቼ ነው የወጣው። እና በጣም እስፍን ነው፣ ቀጭን ነው። በቃ እንደ ቅጥነቱ ስለ ኃይል ሲወራ እንደ ንፋስ ነው። በከተማ ውስጥ በማስተምርበት ስፍራ አይለቀኝም ነበር። ሃሌሉያ። በጣም የሚገርመኝ አንድ ጊዜ 1992 ቦቴ የሚባል አገልጋይ ወደዛ ሄዶ ነበር እና እየሰበከ ያለ እግሩን ለመያዝ ይሮጣል። ሃሌሉያ። ፍላጋው ነው ጥማቱ። እሱ ማን ነው? ዛሬ እግዚአብሔር በጣም በብዙ አስነስተውታል። ታላቅ የወንጌል አገልጋይ ሆኗል። የክብርም ሐዋርያ ሆኖ የብዙዎችን ቀንበር እየሰበረ ብዙዎችን ነጻ ያወጣ ይሄዳል። ያ ብዙ ሐዋርያቶች አሉ። አንዳንዱ ቀንበር ሰባሪ ነው፣ አንዳንዱ ተካይ ናቸው። ሐዋርያ ታምራት ተረቀኝ ማለት ነው። ክብር ለጌታ ይሁን። ሃሌሉያ። እናንተ ዛሬ በመደነቅ ፓ የምትሉ ልጅ እፍፍ በሚልበት ጊዜ ገና ትምህርቱን ጨርሰው ጅማ ምርስ ሲገባ እድል ሆነና ከኔ ጋር አገናኘው እግዚአብሔር። እስኪ አሜን። እስኪ አሜን ትላላችሁ። አንዳንድ እድል ሲሰጥ ከሆነ ታንከር ጋር ያገናኛችኋል። አሜን። ሃሌሉያ። እነዚህ ሮቶች አሉ የሚያከፋፍሉ። እስኪ አሜን። ሰዎች ብዙ ብዙ ናቸው። አንዳንዶቹ ኤክሴስፉል የሆኑ ቅባትንና ኃይል የሚያካፍሉ ደርዘኖች ናቸው። አንዳንዶቹ ኃይል ይዘው የሚሰሩ ናቸው። አለ ዛሬ ከደርዘን ጋር ተገናኛችሁ ታውቃላችሁ? አሜን። እስኪ አመን ትላላችሁ? አሜን። ዛሬ የሆነ መከፋፋያ ጋር ተገናኛችሁ ታውቃላችሁ? አሜን። ከዛሬ ወዲህ የህይወት ምራፊ በማታውቀው ክብር እንደሚለወጥ ታውቃላችሁ? አሜን። ሃሌሉያ። አሜን። ባስፈሪ ግርማና ባስፈሪ ኃይል ዘመንን እንደምጨርስ ታውቃላችሁ? አሜን። ሃሌሉያ። አሜን። ሃሌሉያ። አሁን ሌላ ምንም ነገር አትፈልግ። የሆነ የሚመጣ ትንብት ምናምን አትፈልግ። እስኪ አሜን። እሱ በጣም ኢምፖርታንት ጉዳይ ነው። ኢምፖርታንት ነው። ትንብት ሁላችን እንፈልጋለን። ዳሩ ግን ከዚህ ውስጥ የሚወጣ ነገር አለ። እስኪ አሜን። ዛሬ ግን ከዚህ የሚወጣ ነገር አለ። እኔም አላውቀውም። እስኪ አሜን። እኔም አላውቀውም። ሲነካ እና ሲቆጣ ብቻ ነው ማቃም። ከእሱ ጋር አንድ ነበር እንደሱ። እሱም ወደዚህ ወደ ጎሬ ልጅ ነው ታሪኩ ነው የሚባለው። ጀስት አሁን ዶክተር ነው፣ አሜሪካን ያለው። እነዚህ ከግሬት ኮሚሽን ጋር ነው ያለመቀብ ሊደርስልን የሚያደርግ ሰው ነው። ትልቅ ሰው ነው። ትልቅ ሰው ነዋል። እነዚህ ልጆች አሌሉያ፣ በአንድ ነው የተመከሱ። እነዚህ ልጆች ከልጆች መካከል ኃይል ለሚለው ነገር፣ መንፈስ ቅዱስ ለሚለው ነገር የልባቸው ጥማት ሊነግራቸው አልችልም። ዛሬ ስለ መንፈስ ቅዱስ ነው የሚያወራው። ሰው የገባበት ነው የሚያወራው ዛሬ። አንድ አስቀድመን የጠጣነው ነገር ይደፋና ዛሬ ይሄን ኃይል ይጠጣል። ሃሌሉያ፣ ሃሌሉያ። ከመታወቅም የሚያልፍ ኃይል ትገናኛላችሁ። ሃሌሉያ። እስኪ እሷን ክፍል አንብብ። ሐዋርያ ሥራ 6 8 እስጢፋኖስም ጸጋንና ኃይልን ተሞልቶ እስጢፋኖስም በሉ ምንና ምን ጸጋንና ኃይልን ጸጋ ብቻ አይደለም ጸጋ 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 ይላል ሰዎች። ጸጋ ይዘህ እኮ ምንም ሳታድግ አጋንንት ይጫወትብሃል እኮ። ስትባትበ ይጫወታል፣ ስታዘው ይስቅብሃል። ጸጋ ላይ ኃይል የሚባል ነገር የለም። እስኪ አሜን፣ እስኪ አሜን። አሜን ትላለች። ጸጋ ማለት አይደንቲቲያችሁ፣ ማንነታችሁ በእናንተ ያረፈው የእግዚአብሔር ርኅራኄና ቸርነት። እስኪ አሜን። በቃ የዳናችሁበት የመዳን ምስጢር እዛ ውስጥ ነው ያለው።
ኃይል ግን በደል ነው። አሜን። እስቲ አሜን። አሜን። ሁላችሁ ልጆች ናችሁ። በደል ከሌለ ውሸት ማባረር አትችሉም። ሊነሳችሁ ይችላል። ዛሬ ግን ኃይል መጠል ተቀብላለሁ። አሜን። እስጢፋኖስ ከሰባቱ መካከል ሰባቱ ጸጋ ሲቀበል እሱ ጸጋና ኃይልን ተቀብሏል። እስቲ አሜን። ማዕድ እንዲያገለግሉ ሰባት ሰዎች ተፈልገው ነበር። ሰባቱ ሲመጣ ሐዋርያቶች እጅ ኖባቸዋል። ሰባቱም ላይ እኔ ይመስለኛል ወደ እስጢፋኖስ አገልግሎት ልጅ ቻናል ጴጥሮስ ሳይሆን አይቀርም። እሱ ኃይል የኃይል ምትር አለ። እሱ ሳይሆን አይቀርም። እስቲ አሜን። ሁሉም ሐዋርያቶች እጅ ለመጨን በሰባቱ ላይ ተረባርቧል። ይህ ሰውዬ ፈልገው ጴጥሮስ ጋር ሳይሆን አይቀርም። እስቲ አሜን። እስቲ ክብር አንብበኝ። ጸጋና ኃይል ከሐዋርያት እጅ ተቀበለ። ከዛ መንግስት ወጥተው ወደ ሳማሪያ መግባት ጀመር ይላል። ሃሌሉያ። ወደ ከተማ ሲገባ ከተማ ሸክ ተደረገ። የከተማ አትሞስፌር ተለወጠ። እስኪያምን ትላለሁ። ዛሬ ምሽት እላለሁ በፊቱ በቆሞ ጌታ ስም ዛሬ መንደሪ ሸክ ይደረጋል። ሰፈሪ ሸክ ይደረጋል። በሰፈሪ ያለ ቆንቃይ መናወጥ ይችላል። አስማት መናወጥ ይችላል። ዛሬ የእግዚአብሔር ኃይል ትደርሳለህ። ሃሌሉያ ሃሌሉያ። ጸጋንና ኃይልን ተሞልቶ ይላል። ልብ አድርጉ። አሁን ማዕድ እንዳገለገለ ነው የተባረከ ሰው። አሁን ማዕድ ያገለገለ አላለም። ማዕድ ያገለገለ አላለም። እያስተናገደ አላለም። አሸር የሆነ አላለም። አንድ የሆነ ልዩ ምስጢር ተገልጧል። ሐዋርያቶች ናት ያልነበረ በሐዋርያት ያልተሰራ በቀደሞት ያልተደረገ አንድ ድርጅት በህይወቱ ተከናውኗል። ሃሌሉያ አንብብልኝ። ሃሌሉያ። በህዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። በህዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበር። ኖርማል ሰው አይደለም፣ ምልክት ይከተለው ነበር። ድንቅ ነገር ምንድን ነው? በዘመን የሰረ ምንድን ነው የሆነው? ግባተ ዘመን በእግዚአብሔር ቤት ቁጭ ብለን ይህንደታ ብለሽ ምንድን ነው የሆነው ከህዝቡ መካከል? በጌታ በኢየሱስ እሰምልሃለሁ። ይሄ ኮንፈርት ሆኖ ሙቶ የተቀመጠበት የሃይማኖት መገረጫ እሰምልሃለሁ። ተወርዳለ። ዛሬ ከመቀመጥ ተወርዳለ። ከመቀጨላ ተወርዳለ። ሃሌሉያ። ምንድን ያደረከው? ምንድን ያንከው? ምንድን ነው በህይወት ምራት ልጅ ያደረከው? ጸጋ ተቀብላለ እኮ ተፈልጎ ያደረከው በባህር ላይ እየተንሸራሸረ ጌታ በመጣ ጊዜ ለቀወመ ለቀቶ እንዳለሳ ላቀ ወደ በተፈጠረ ላይ ትሄዳለ። የተፈጥሮ ዳይሬክሽን መለወጥ ጀምራል። የተፈጥሮ ኃይል መግዛት ጀምራል። ሃሌሉያ። ጌታ ኢየሱስ ከኔ የሚበልጥ ነገር ታድርጋላችሁ ያለ ይህን ተናገ። ከዚህ የሚበልጥ ስራ ትሰራለ። አያመንበን ወይ እንዲሁ አልተፈጠርሽ እንዲሁ አልተፈጠርሽ ዛሬ ታይነት ትገናኛለህ። ሃሌሉያ
ስሙ በደንብ አርጋችሁ ከሰኮንድ በኋላ ፊቴን እንደ ሰው ፊት አታያ። የባልንጀራ ፊት እንደ ሰው ፊት አታይ። እንደ ሰው ፊት ሃይማኖት የለስ ቤት ውስጥ እንደ መላክ ፊት ይደወላል። እንደ መላክ ፊት ይደወላል። እንደ ሌላ ሰው ፊት ይደወላል። በህዝብ መካከል ድንቅና ታምራት ያደረገ ይሄን ነው። የሚገርማችሁ ይሄ ሰው ቁጥር 15 ላይ ያለው ስማ፣ በደንብ አድርገህ ስማ። የተጠራው ለዚህ ነው። ስማ፣ የእግዚአብሔር ልጅ ነህ። ያለው ካለ ልጅ አይደለሽ፣ መንፈስ የሆነ የእግዚአብሔር ልጅ ነህ። ስማ፣ እኔ በመንፈስ ነው የተወለድኩ። እኔ እግዚአብሔር ልጅ ነኝ። ከመላእክት በሚበልጥ ትርት ትመላለስ። ዛሬ ይሄን ማወቅ አለብሽ።
ባዋጭ ይሄን ባዋጭ ከፈሩ እንጃቸው ኃይል ኃይል በኢየሱስ ኃይል በኢየሱስ ኃይል በኢየሱስ ይከረኝ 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 በኢየሱስ ተገረኝ በኢየሱስ በጣም ተግረው በሕይወት ዘመን አይቻላቸው ነገር በሕይወታቸው የሚከናወኑ ሰዎች ያየው ያለ ማጃና ማሲና የከናወነው ሰው በሕይወት ያ የተነገረው ሰው አበቃላቸው ነገር ክርስቶስ የተባለው ሃይማኖት አለው የተጫወቱበት ጌታ በአንተ በከተማ የሚመስልታል አይተከፈል አይተከፈል የስ የስ ነሜ ኦፍ ጂሰስ በጌታ በኢየሱስ ኃይል በማጀብ ደስናችን ዓለምን እንደ እንዝርት አይቋጭ ዓለምን እንደ እንዝርት እብዙ አሜን ይሄን ኃይል ይሄን ሁሉ እንዲታረቅ አሜን ሙሴ ከሰው ውስጥ ሁሉ ሙሴ ከሰው ውስጥ ነው ማለት መጣ ዳዊት ሁሉ ላይ ነው ዛሬ ሲወጣ ለምን ነው ባህር ሁሉ ላይ ዓለምን በማስተን አሜን እብዙ ነው በዚህ ምድር ላይ ያመጣን ኃይል አስቁሟል።
ቀደም እንዳልኳችሁ በምድር ላይ ገዢ ተብለው ዘመናችን ትውልድን ይገዙ የነበሩ ብዙዎች ቆመዋል። አከዛዛቸው ተነጥቋል። ትውልድ ለክርስቶስ ሆኗል። ባንተ ባለበት አገር በተቀመጥበት ከተማ በኢየሱስ ይህን ኃይል ትደርሳለህ። ከባድ ብቻችሁ ይህን ኃይል ትወስዳላችሁ። ዋዋዋ ይህን ኃይል ትወስዳላችሁ። አሁን ከልጄ ጋር እንጸልይ። ሃሌሉያ ሃሌሉያ ሃሌሉያ።